ሰላም ዲናችሁ ዲሻሌ በሰዎች ነው አይኔ ዛሬ የ12ኛው ጥያቄ እንሰራለን እዚህ ጋር እንደምትመለከቱ 12ኛው ጥያቄ ያደርሰናል ካሁን በፊት ካንት ከ11 ያሉት ጥያቄ ካያችሁ ነው ጥያቄ ወጥቷችሁ አሪፍ ነው ያስባለሁ ለፈተናችሁ ሊያቀርባችሁ ይችላሉ 12ኛው ጥያቄ ስለ ሲምፕል ሃርሞኒክ ሞሽን ነው እዚህ ጋር እንደምትመለከቱት an object is undergoing simple harmonic motion with a period 0.9 second amplitude 0.32 meter at a time t equal to 0 object is x equal to 0.2 meter and it is instantaneously at rest ይላል ታይም 0 ላይ ይሄ ነገር ተሰጥቶናል እዚህ ጋር አምፕሊቲዩድ እና ፍሪኩዌንሲ ተሰጥቶናል እዚህ ጋር ካልኩሌት the time it take for object go from x equals to this and from x equals to this can be address እና እስከዚህ ያሉት ዲስታንስ ፈልጉ የሚለን እንደመጣው በቀላሉ የማፈልግ መጀመሪያ ጊቭናችንን እናወጣለን እስከ ዛሬ እንደምናደርገው ነገር ጊቭ ማውጣት በጣም ይጠቅማችኋል ምንም ነገር ከመስራታችሁ በፊት የተሰጠው ነገር ምንድነው ከዛ የተጠየቁት ነገር ከተሰጠው ጋር የተጠየቁት እንዴት አድርጌ ነው መሰራው ነው የሚለው ነገር ማለት አለባችሁ እና ቀለል ነገር የሌላችሁ ዝም ብላችሁ ጥያቄ ሁኔታችሁ ወደ ሶሉሽን ስትሄዱ ግን ይከብዳችኋል ስለዚህ ጊቭናችን ዘ ታይም ፔሪድ ኦፍ ዘ ሞሽን ተሰጥቶናል 0.9 ሰከንድ ነው the amplitude of the motion 0.32 meter ተሰጥቶናል the initial distance of the object x is equals to 0.3 meter ተሰጥቶናል angular frequency formula the formula to calculate angular frequency equal to pi over period ነው ከዚህ ላይ እናገኛለን angular frequencyያችን ማለት ኦሜጋ ነች ደግሞ ሰከንድ ነው ቀጥታ ሰብስቲት አድርገን 6.98 ሀርዝ እናገኛለን ስለዚህ ይሄን angular frequency ማግኘታችን ለምን እንደሚጠቅመን ዲስታንስ ፎርሙላ ላይ ይሄ ስላለ መጀመሪያ እንካውልት ማለት ያ ማለት x equals to amplitude times cos omega t omega ማለት angular frequency t time orbit system በቀላሉ ዝጋ ስለሚጠቅመን angular frequency ካላይ ካልኩሌት ያደረግነው x displacement ነው a amplitude ነው እዚህ ጋር a times cos omega t ስላለን ኦሜጋን ኦሬዲ አግኝተናል ይሄ 6.98 ነው ስለዚህ assume the time taken to reach x equals to 1.6 is t1 ብለን assume ብናደርግ ከዛ substitute the known value in the formula to solve or then the time taken ስለዚህ እዚህ ጋር now የተሰጠን ነገር ዲስታንስ እዚህ ጋር ተሰጥቶናል x ማለት ነው t1 ለማግኘት ማለት ነው አምፕሊቲዩድ እና ቃልን እቺ ቅድም ካልኩሌት አድርገናል ከዛ በኋላ ከዚህ ጋር ምን እናገኛለን t1ን እናገኛለን 0.15 ሰከንድ ማለት ነው the time at which oscillator x equals to 0.32 meter is t2 equals to 0 second ይላል look at the formula ላይ the formula to calculate the time taken by oscillator move from x equals to this out to this is t2 minus t1 minus t2 እናደርጋለን እዚህ ጋር 0 ስላገኘን ይሄ ጋር ቀጥታ ሰብስቲዩት አድርገን የm 0.15 ማግኘት እንችላለን ስለዚህ ኦሲሌተሩ to move from x ከ0.3 2 ሜትር እስከ x equals to 0.16 ሜትር እስከሚሄድ ድረስ የሚወስድበት 0.15 ፎርሙላ ላይ ሰብስቲዩት አድርጋችሁ ነው ቀጥታ የምታገኙትና ቀላል ነው ኢኩዌሽኑን መስራት አለባችሁ መጀመሪያ ኦሜጋን ታገኛላችሁ ነገር ካልገባችሁ ቢሎም ፖዝ ያደርጋችሁ አስብላችሁ ማየት ትችላላችሁ ማለት ነው አሰራሩ ሁሉም ስቴፕ ዝጋ ስለጻፍኩላችሁ የቢ ላይ ደግሞ ከ0.16 ወደ 0 ሜትር ለመሄድ እንግዲህበት የተጠየቅነው ሰብስቲዩት ዘነውን ቫልዩ ዝጋ ስናደርግ t3 እናገኛለን t3 ካገኘን ከt1 ላይ ስንቀንሰው እዚህ ጋር በቀላሉ 0.75 ማግኘት እንችላለን ማለት ነው ስለዚህ ያው ቃስ ብላችሁ እዩት የዛሬው ቪዲዮ ይሄን ይመስላል ቀላል ጥያቄ ነው ሰብስቲዩት አድርጋችሁ የምታገኙት ነገር ስለሆነ ፈጠን ያልኩት ኔክስት የሚከተለውን ጥያቄ እንሰራለን እስከዛው ድረስ መልካም ጊዜ ይሁንላችሁ የቪዲዮ ከተመቻችሁ ላይክ ያደርጋችሁ ለጓደኞቻችሁ ሼር አድርጓቸው አንቺ ኔክስት ታይም